በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን እኛ ደህና ነን። በሳምንታችን ተመልሰናል። እንግዲህ ዛሬ ደግሞ መሰረታዊ የጣት አጣጣሎች፣ የጣት አቀማመጦች እና ደግሞ አንድ ጀማሪ በገና ድርዳሪ መስራት ያለበት ኤክሰርሳይሶች እና ለምን ያክል ደቂቃ አንድ ኤክሰርሳይስ እንሰራለን የሚለው አብረን ምናይ ነው የሚሆነው። ለዚህ ቻናል አዲስ የሆናችሁ ዩቲዩባችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንግዲህ ዛሬ እጃችንን በገና መጀመሪያ እና የጀመረ ላለ ሰው እንዴት አድርገን መያዝ አለብን፣ እንዴት አድርገን ነው ምንደረድረው የሚለውን አብረን ያለን ማለት ነው። ወደ ቪዲዮ በድጋሚ ተመልሰናል። ስለዚህ መጀመሪያ በገና ስንይዝ ወይም ደግሞ በገና ስንነካ ማድረግ ያለብን ነገር ምንድን ነው? ቀኝ እጃችንን የቀኝ ምሰሶ ላይ እናስቀምጣለን። ይህም ደግሞ የሚጠቅመን ምንድን ነው? በገናችንን ወደ ቀኝ ወደ ግራ እንዳይወዛወዝ ባላንስ አድርገን ለመያዝ ማለት ነው። ከዛ በመቀጠል የጣቶቻችን እያንዳንዱ የአውታር ስያሜ አላቸው። ስለዚህ የመጀመሪያው አውራ ጣታችን አንድ ቁጥር ይባላል። የመጀመሪያው አውታር ላይ ይቀመጣል ማለት ነው። ከዛ በመቀጠል እንግዲህ 10 አውታር አለው። ያለን ጣት ደግሞ 5 ነው። ለጊዜው ደግሞ ድርብ የሚባለው ነገር ስላልጀመረን አውታሮች ወይም ሁለት ገመዶች ዘለን የሚቀጥለውን ወይም ደግሞ ጠቋሚ ጣታችን 2 ቁጥር ይባላል። ከዛ በመቀጠል 3 ቁጥር አንድ አውታርን ዘለና ከዛ በኋላ ይቀርቱን አንድ አውታር እየዘለለን እናስቀምጣለን ማለት ነው። ስለዚህ እንደምታዩት ሁሉም ጣቶቼ ድምጽ ያላቸው አውታሮች ላይ ተቀምጠዋል ማለት ነው። ብዙ ጊዜ ስንጀምር መሰረታዊ ጣት አቀማመጣችን ይሄ ነው። እንደነገርኳችሁ ግን ከዚህ በፊት በቃል ትምህርታችን እንዳነሳ ነው ወደ ቤት የሚባለው ኮንሰፕት ስንገባ እነዚህ ስራዎች እየጨመሩ ይመጣሉ። ዋንኛነት ግን የትኛውን በገና ድርዳሪ ይሄንን የጣት አቀማመጥ ተከትሎ ያስቀምጣል ማለት ነው። ከዛ በኋላ ማየት ያለብን ወይ ፎከስ ማድረግ ያለብን ነገር ምንድነው ካላችሁ የጣት ፖዚሽናችን። አንድ ሰው የጣት ፖዚሽኑ ትክክለኛ ካልሆነ የሚደረድረውም ወይ የሚወጣለትም ድምጽ በዛኑ ልክ ትክክለኛ አይሆንም ማለት ነው። ስለዚህ ለምሳሌ ጣት አቀማመጤ መጀመሪያ እንዳልኳችሁ 1 ከዛ 2 ዘልዬ ከዛ አንድ አንድ ይዘለልኩ አስቀምጥኩ በኋላ አሁን የሰማችሁት ድምጽ እንግዲህ ትክክለኛ የሆነ የበገና ድምጽ አይደለም። ይሄን እንደማይመጣው ትክክለኛ ያለውነ የጣት አቀማመጥ ነው ማለት ነው። ስለዚህ አንድ ቁጥሬን በደንብ አስተውላችሁ ስሙኝ። አንድ ቁጥር ወይም ደግሞ አውራ ጣት የምትባለዋን ቀጥታ ከአራት እና ከሶስት መካከል እኩል አረጋታለሁ ማለት ነው። በደንብ አስተውላችሁ እዩ። ይኸው እና መጀመሪያ ያስቀመጥኩት ከዛ ቺን አዞራታለሁ ማለት ነው። ከሶስት እና ከአራት ትይዩ ብንችል ከሶስት ቁጥራችን እኩል፣ ካልሆነ ግን እንዳልኳችሁ በሶስት እና በአራት መሀል ያለ ላይን ኢማጂነሪ ላይን ታሰምሩና አስቀምጡታላችሁ ማለት ነው። ከዛ በኋላም አሁንም ግን ድምጽ አልተሳካለም። ለምንድን ነው? ምክንያቱም ልክ ስናዞር ብዙ ጊዜ ጣታችን የበገና አውታር ላይ የመጣበቅ ነገር አለው። ስለዚህ ይሄው ቀና አረጋዋለሁ ማለት ነው። ስለዚህ ጣቴ ዞሯል። ከዛ በኋላ ደግሞ ቀና አለ። ከዛ ስለዚህ እንደምታዩት ድምጹ ተስተካክሏል ማለት ነው። ስለዚህ መሰረታዊ የጣት አቀማመጥ ለምንደረድረው ድርደራም በጣም ወሳኝነት አለው ማለት ነው። ስለዚህ እዚህ ላይ ምንድነው በየፕራክቲስ በምናደርግበት ሰዓት የእጃችን መንቀሳቀስ ሊኖር ይችላል። ይሄ ማለት ተንሸራቶ እየተለማመድን ስንቆይ ተንሸራቶ ወደታች የመውረድ ነገር ሊኖረው ይችላል፣ ወይም ደግሞ አውታር የመሳት ነገር ሊኖረው ይችላል። ይህንንም ደግሞ ቀጣይ ያሳያችኋለሁ። አውታራችንን ሳንስት ቦታው ላይ
አስቀምጣ መደርደር እንዴት እንደምንችል እሱን ደግሞ አሳያችኋለሁ ግን እንደነገርኳችሁ ቺን የታታቀማመት ወደዚህን ቀይራታለን ማለት ነው። ሌላ እዚህ ጋር መርሳት የሌለብን ነገር በተለይ ጀማሪ በገና ረዳሪ ስንሆን ጣታችን ቶሎ ይዘላል። ለዚህ ደግሞ ጥሩ መፍትሄ የሚሆነን ምንድነው የእጃችንን መከታተሚያ የበገናው ሳጥን ላይ ማስቀመጥ ያ ደግሞ እንዳይደክም እንዳይዝል ያደርግልናል ማለት ነው። ስለዚህ ያንን ካስቀመጥን በኋላ አውታራችንን በስነ ስርዓት ቦታው ካስቀመጥን ትክክለኛ ፖዚሽን ካያዝን በኋላ ምን እንሰራለን? የመጀመሪያው ነገር ከምንሰራቸው የጣት ኤክሰርሳይዞች መካከል አንደኛ ሁሉንም ለመደርደር መሞከር ነው። እዚህ ጋር ሌላ ማስተዋል ያለብን ነገር ምንድነው? ጣቶቻችንን የምንጥልበት የጣት አጣጣል እሱም ደግሞ ካያችሁ እዚህ ጋር ሁለት ቁጥር አለ፣ ሶስት አለ፣ አራት አለ፣ አምስት አለ። እነዚህ አራት ጣቶች ሁሉም ወደ ጎን እንደዚህ አይነት ኢማጂነሪ ላይን አሁንም ለአምሯችን እንሰጣዋል። በዛ መንገድ ያንን ተከትለን የመጀመሪያውን ጣት ከዛ እነዚህ አውታሮች እንግዲህ ለማሳረፊያነት ነው የምንጠቀማቸው ማለት ነው። ይሄ ግን ለጊዜው ደግመዋለሁ፣ እነዚህ አውታሮች ለጊዜው ብቻ በማሳረፊያነት ያገለግሉናል ማለት ነው። ስለዚህ የመጀመሪያውን አውታር ከዛ ስለዚህ እነዚህ አንድ ላይ ሆኖ በተመሳሳይ መንገድ የሚመቱ ናቸው። ካየን ግን አሁን አንድ ቁጥር እንደ ሁለት ልንምተውና ላይሄድልን አይደል? ወደዚህ አውታር የለውም። ስለዚህ አንድ ቁጥር ለአንድ ቁጥርም ደግሞ ሌላ ኢማጂነሪ ላይን እንደዚህ እናሰምራለን ማለት ነው። ይሄን ይሆናል ማለት ነው። ይሄንን ከምን ለማመድበት መንገድ መካከል አንደኛው ጣቶቻችን ላይ እንደምታዩት እኔ ላይ እንዳደረኩት ምልክት ማድረግ የጣቶቻችንን የዳረኛ ወይም የጫፉን ክፍል መስመር በማድረግ ከዛ አሁን እንደምታዩት ጠጋ ብሎ አሁን እንደምታዩት ጣቶቼ ላይ ምልክት አለ ማለት ነው። ይሄኛው እንግዲህ ለኔ እንደ ጋይድላይን ሆኖ ያገለግላል ወይም ደግሞ የጣቴ የትኛውን ክፍል መጠቀም እንዳለብኝ እንዳልኳችሁ እየጀመርኩኝ ስለሆነ ለመለየት ይጠቅመኛል ማለት ነው። ስለዚህ እንደዚህም አይነት ምልክት ማድረግ ትችላላችሁ። ስለዚህ እንደምታዩት አሁን አንድ ቁጥሬ ለበስኪ ብርቶ ባሰመርኩበት መልኩ አራትም እንደዛ። ስለዚህ እንደዚህን አይነት ጋይድ የሚያረጉኝን መስመሮች ሰርቼ እለማመዳለሁ ማለት ነው። ስለዚህ በመጀመሪያው ቀን በመጀመሪያው ልምምዳችሁ ጥሩ የሆነ የበገና ድምጽ ታገኛላችሁ ማለት ነው። ስለዚህ አሁን ከዚህ ወደዚህ ድምጹን ትቀይራላችሁ ማለት ነው። ስለዚህ ዛሬ መሰረታዊ የጣት አቀማመጥ እና የጣት ፖዚሽን አይተናል። በቀጣይ ደግሞ ሌሎች ኤክሰርሳይሶች አብረን ይዘን እንመጣለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።